ኃላፊ አሁን መልከዜ ዲክ ወርቅነሽ ብሩ የፍሪ ሰላም ሚኒስተር ሚኒስተር ዴታ ክቡር ሊቀ ኃላፊ ቀሲስ በላይ መኮንን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ክቡር መምህር አካል ወልድ ተሰማ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የሀገረ ስብከቱ የዋና ክፍልና የክፍለ ኃላፊዎች የአዲስ አበባ ሰባቱም ክፍላተ ከተማ ስራ አስኪያጆች እንዲሁም የአድባራትና ገዳማት አስተዳዳሪዎች ሊቃውንተ ቤተክርስቲያን አባቶቼ በጣም እጅግ የምወዳችሁ የማከብራችሁ ሁላችሁም በእንደዚህ አይነት መልክ ከብዙ አመታት በኋላ ያገኘዋችሁና ደስ ብሎኛል ስላገኘዋችሁ እኔም ሁሌ ስለምትጸልዩልኝ ትልቅ ቦታ አለኝ እናንተ እንኳን አገኛችሁ እንኳን ተገናኘን ለማለት ወዳለሁ። ሁሌ ጊዜም የአባቶች ጸሎት ሀገርን ይታደጋል ሀገርን ይጠብቃል። እኛ ካልሰነፍ እኛ ካልወዘን በስተቀር በርግጠኝነት ተስፋ ሳንቆርጥ ሳንታክት ከጸለይን ኢትዮጵያን አይደለም ዓለምን መታደግ የሚችል አባቶች አላት ኢትዮጵያ። ምናልባት ጾም ጸሎት ታወጀ ምህል ላይ ደረክ ተባለ ቢባልም ለማንቃት ካልሆነ በስተቀር ሳይታክቱ ኦርቶዶክስ ቤተክርስቲያን በተለይም 24 ሰዓት ተደብቀው ተሸሽገው የሚጾሙላት የሚጸልዩላት አባው አባቶች መነኮሳት ገዳማውያን እንዳሉ ሁላችንም እናውቃለን ሁላችንም እንረዳለን። ነገር ግን ባንድ የበለጠ እነሱን ለማገዝ የበለጠ ህፃን እስካዋቂ ብዙ አባታችን ሲነግሩ እንደነበረ በዚህ ሰዓት ለሀገር የምንጸልይበት ኢትዮጵያን ኢትዮጵያ አድርገን እንዳባቶቻችን ለማቆየት ከሰን ሳንታክት መጸለይ አለብን። ውሏችን ሁሉ በቤተ መቅደሶቻችን ሊሆን ይገባል። ጉዟችን ሁሉ መንፈሳዊና ሰላማዊ ሊሆን ይገባል። ቦታችን እየተለያየ እናልባትን ቀደም እናልባት ማስተማር እንዳውምብኝ እንጃ ብቻ እንዳሉት ተነስተህ አምላክን ጥራ ያለው በታንኳ ውስጥ የነበረ ተራው ሰው ነብዩን እንዴት እንደከሰቀሰው እናውቃለንና እንደዛ እንዳውምብን እኛ ተቀስቀሾች ምእመናን ቀስቀሾች እንዳይሆኑ ወይንም አማኞች የተኛን ሌሎች ደግሞ እኛን እንድንነሳ አምላካችን እንድንጠራ የሚቀሰቀሱን እንዳይሆን እሱን ነው የምንፈራው እንጂ ሳይታክቱ የሚጸልዩ አባቶች እንዳሉ 100% እምነታችን ነው። የሆነ ሆኖ አሁንም ሳይታክቱ ጸልዩ ነው ብፁዓን አባቶቻችን ብፁዓን አቡነ መልከ ጼዴቅን ጨምሮ የቋሚ ሲኖዶስ አባላትም ወስነው ወደዚህ ጸሎትና ምህላ የተገባው። የኢትዮጵያ ማናት ተቋማት ጉባኤም ዛሬን ጀምሮ መላው በኢትዮጵያ ውስጥ የሚገኙ ሃይማኖቶች ዛሬን እየጾመ ነው። እኛ ማለት ነው የሚበላውን አንከለክለው ግን የሚጾሙ ይጾማሉ ማለት ነው። ቅድም ጻባታችን እንዳሉት የቀኖናውን የሥርዓቱን ወይንም ደግሞ ደግማውን ግን ባልጣሰ መልኩ እሱን ሥርዓት እንደተጠበቀ ሆኖ ደግሞ በጾም ጉዳይ ክርክር ከተነሳ ያፈታ ነገስቱም እንደሚለው አድሩ ለጾም ነው። ስለዚህ ቢጾም ለሀገር ሰላም ብናነባ ብናለቅስ ኢትዮጵያን ማዳን ከቻል ኢትዮጵያን ማሻገር ከቻል በጾም ጉዳይ ላይ ክርክር አስፈልገውም የሚል ነገር ስላለ በርግጥ ዛሬን እስከ 12 ሰዓት ሁሉም እንዲጾም የኢትዮጵያ ማናት ተቋማት ጉባኤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፓትርያርኩ ወኪል ባሉበትም ውሳኔ ተወስኗል። ቃለ ጉባኤውን በእጃችን አለ ማለት ነው። ዞሮ ዞሮ እሱን ይዘን አዋጅ ታውጇል። እቺን 5 ቀን በርግጠኝነት ዛሬ ብዙ አባታችንን ማመስገን ፈልገው በእንዳይነት መልኩ እንዲጀመር ለሁሉም ቤተምነቶች መቀስቀሻ እንዲሆን ሁሉም አድባራትና ገዳማት እዚህ ተገኝተዋል። የሚመለከታቸው መሪ አካላት ናቸው። ቤተክርስቲያኒቱን የሚያንቀሳቀሱ አካላት እዚህ ኃላፊነት ያላቸው ተገኝታቸዋል። ስለዚህ እናንተ ምሩን እናንተ መንገዱን አሳዩን እናንተ ምመናኑን በደንብ አንቁት። ከዛ አንጻር ምናልባት 2014
እግዚአብሔር ይመረን ይሆናል ይቅርልን ይሆናል ብለን ተስፋ እናደርጋለን። ዘንድሮ የሰማነውን አምና የሰማነውን ለሚቀጥለው አመት እንዳንሰማ የእናንተ ጸሎት ቅዱስ ጸሎታችሁ ተገዘናለሽ ብለን እናምናለን። እሱን እባካችሁ መጠየቅ ሳይሆን መለመን ሳይሆን ግዴታችሁ ነውና እሱን አድርጉ የሚል አጭር የልጅነት መልእክቴን ከተናገርኩ በኋላ ከጾም ከጸለይ ዋና ኢትዮጵያን ማዳን ስለሆነ አላማችን ደም መፋሰስ ይቁም ስለሆነ አላማችን አሁን ከገባንበት ወጥመድ እንውጣ ስለሆነ አላማችን ይህንን ካደረግን ደግሞ እኛ በጥሩ አየር ነው ያለነው። አዲስ አበባ አካባቢያችን ሁሉ ሰላም እንደ አዲስ አበባ ስናወራ ማለት ነው ሰላማዊ ሁኔታ ሊኖርን ይችላል። ግን የሚገርማችሁ እዛ ጦርነቱ ካሉት በላይ እዚህ ሆነን ያለነው እንታመማለን። ባንድም በሌላ መንገድ በርግጠኝነት እዚህ ያላችሁ ሊቃውንት ሰሜን ያልተማረ ከሰሜን ያልመጣ ቤተሰብ የሌለው አይኖርም። እዛ ጦርነት አውድማ ውስጥ ሆናችሁ ስትሰሙ የናንተው ብራፍ ላይ ነው ጦርነት የሚካሄደው። የናንተው ደጅ ላይ ነው ጦርነት የሚካሄደው። ጦርነቱን ደሞ ሲካሄድ ተፈናቅለው የሚመጡት የሚሄዱት እናት አባት ልጆች ህፃናት ሳይቀሩ የኛ ወገኖቻችን ናቸው። ባንድም በሌላም የተፈናቀሉትን ወይንም የተጎዱትን ለችግር የተጋለጡትን እንርዳ እናገስንል የኛ ወገኖቻችን እዛ ተፈናቅለው ያሉትን በጦርነቱ ምክንያት ሰለባ የሆኑ ያሉትን እንታደጋቸው ነውና ማልባት እንደመጣን እኛ ብዙ አባታችንም የጋበዙን ጸሎቱን መራግብር ከኛ ጋር የታወጀውን እንደ አማኝነታችሁ እንደ ኦርቶዶክስ ልጅነታችሁ እዚህ መጣችሁ ከኛ ጋር ጸሎቱን አድርጉ ነው ብዙ አባታችን ያሉን። እኛ ደግሞ ምን አልናችሁ አባታችን ከመጣን የኛን ውስጥ እንተዋወቃለንና ምን ተነግበር እንዲል ህዝቡን ማድረግ አለብን ምን እናደርግላል አባቶች ይምሩ። ምመናን ሰሞኑን ስንከሳቀስ በሚዲያ እንደሰማችሁት የተፈናቀሉ በሚሊዮን የሚቆጠሩ አሉ። በችግር የተጎዱ ብዙዎች አሉ። በብዙ መቶ ሺዎች የሚቆጠሩ ተፈናቅለው በየቦታው ነው ያሉት። ለነዚህ ሰብአዊ ድጋፍ ያስፈልጋል። በትግራይም በአማራም በጎንደር በወሎ በአፋር ክልል በብዙ ሺዎች የሚቆጠሩ በችግር ላይ ያሉ ወገኖቻችን ሪፖርት እየሰማን ነው። እንደ አገረ ስብከት እናመሰግነው አንዳንድ ክፍለ ከተሞች አንዳንድ አድባራት ገዳማት ቀድማችሁ ድጋፍ ስታደርጉ እንደነበረ እኔም አንድ ቦታ ተገኝቻ ይቻለሁ። በየቦታው ድጋፎች እንዳሉ በጣም በሚገባ የሚጠበቅባችሁን ከዛ እንደላ ሄዳችሁ ያደረጋችሁ እንደሆነ እጅግ እናደንቃለን። የአዲስ አበባ አድባራትና ገዳማት በዚህ መንገድ የምትሰሩ ስራ ትልቅ በመንግስትም በሃይማኖት ተቋማትም ትልቅ ሪኮግኒሽን አለው እውቅና አለው። ዞሮ ዞሮ ግን ሐሳባችን ከሆነ አይቀር እዛ ለተቸገረው በዚህ ጳጉሜ ሰዓትም አዲስ አመትም እየመጣ ነውና አስቸኳይ ነው ድጋፍ የሚያስፈልገው የሚለው መልእክት እኛ እንደ ጉባኤ እየተነጋገርነው እዚሁ ለማቅረብ ነው። ብፁዕነቶ በሚሰጡት አመራርና እንደ ሀገረ ስብከት በሚሰጠው መስመር መንገድ እኛም እንዳልነው ከተትል ያረገን አብረን የምንሄድ ነው ለማለት ፈልጌ ነው። ስለተሰጠኝ እድል አመሰግናለሁ ከልብ ስለአዳመጣችሁ እግዚአብሔር ይስጥልኝ። ሊቀ ተጓሃለ ቀሲስ ታጋይ ቃለት ያሰማልን። እንግዲህ ተጨማሪ እንደ ኢትዮጵያ የሃይማኖት ተቋማት ጠቅላይ ጻፊ እንደ ጽፈት ቤቱ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም ያው አባል ናት አባልቻ ሳይሆን ሰብሳቢ ናት። ጠቅላይ ጻፊውም ያው ተናግሯል። ክብርት ሚኒስትር የሳቸውን መልእክት እንሰማለን። ብፁዕ አቡነ መልካ ጸሪቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ ሊቀ ትጉሃን ቄስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ ክቡር ሊቀ አእላፍ ቄስ በላይ መኮንን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ ክቡር መምህር
አካለ ወልድ ተሰማ የአዲስ አበባ ሀገረ ስብከት ስራ አስኪያጅ በአጠቃላይ በዚህ በጸሎት መድረክ ላይ የተገኛችሁ አባቶች በዛሬው ዕለት በዚህ በማረና በደመቀ መልኩ እዚህ ባካሄድ ነው ጸሎት ላይ እኔም እንዳንድ ሰው እዚህ በመገኘቴና ከእናንተ ጋር ይህንን ጸሎት በመካፈሌ ከመጠን በላይ መግለጽ የማልችለው ደስታ ተሰምቶኛልና ምክንያቱም ያው በዚህ በእንደዚህ አይነት ትላልቅ አባቶች በተገኙበት መድረክ ከእናንተ ጋር ሆኜ እዚህ ጸሎት ማድረግ በጣም ትልቅ ነገርና መቼም የትም የማይገኝ ትልቅ ጉዳይ ነው። ሁሌ ስለምትጸልዩ ሁሌ በእንደዚህ አይነት ስለምትገናኙ ስለምትሰባሰቡ ለእናንተ ግን ላይመስል ይችል ይሆናል። ይሄ ጉዳይ ግን ለኛ በጣም ወሳኝ አስፈላጊና ጠቃሚ ነው። በጣም በጣም ደጋግሜ ከልቤ ነው የተደሰትኩት። ከልብ አመሰግናችኋለሁ። እንግዲህ እንደሚታወቀው ቤተ እምነቶች በተለያየ ጊዜ አገር ላይ በሚደርሱት በሚፈጸሙት ነገሮች ሁሉ በመሳተፍ አገር ሰላም እንድትሆን አገር እንድትኖር አገር እንድትፈርስ ማድረግ ዛሬ የተጀመረ ሳይሆን ድሮም ከአያቶቻችን ከቅድመ አያቶቻችን እምነት ከተፈጠረ ጊዜ ጀምሮ ያለና የነበረ ዛሬም ያለ ወደፊትም የሚኖር ነው። ምክንያቱም አገር ከሌለ ሰላም ከሌለ ቤተ እምነትም የለም ጸሎትም የለም መገናኘትም የለም ሁሉም ነገር የለም። ያገባናል ሁላችንንም ይመለከተናል። ስለዚህ በአገር ሰላም ሁላችን መሳተፍና ድርሻችንን መወጣት አለብን ብሎ ማሰብ ትክክል ነው። ቤተ እምነቱም የሚፈቅድ ነው እምነታችንን በአጠቃላይ የሚፈቅድ ነው። አገር መጠበቅ የሁሉም ዜጋ በእምነት በምንም ሳይለይ አገሩን መጠበቅ የሁሉም ዜጋ ግዴታ ነው። እዚህ ውስጥ ሁላችንም መሳተፋችን ትክክልና ትክክል ነው። ይሄን በደንብ አስመረን ማያዝ ይጠበቅብናል። ለዚህም ነው ይሄን በደንብ ጠንቅቆ የሚያውቁ አባቶቻችን ከመነሻው ጀምሮ ችግር እንዳይመጣ ሰላማችን እንዳይጠፋ አገራችንና አብሮነታችን ሁሉ ነገሩ ተጠብቆ እንዲቆይና እንዲኖር በየክልሉና በየሁሉ ቦታ ጉዳም የሚመለከታቸው ሁሉ የሃይማኖት አባቶች የሀገር ሽማግሌዎች የሰላም እናቶች ሌሎችም ተጨምረው ሰላም እንዲመጣ እርቅ እንዲመጣ ወደ ችግር እንዳንገባ ወደ ፈተና እንዳንገባ ያላሰለሰ ትግል ድካም ሲደክሙ የነበሩት ለዚህ ነው። በጣም ለፍታችኋል በጣም ደክማችኋል ለእርቅ ለሰላም ለአንድነት ትልቅ አስተዋጽኦ አበርክታችኋል። እዚህ ሁላችሁም ተሰባስባችሁ በጋራ ሆናችሁ ያደረጋችሁት ጸሎትና ከዚህ በኋላ የሚያዛችሁት መርሃ ግብር አገራችንን የሚያሻግር ነው የሚል እምነት አለኝ። ስላዳመጣችሁኝ ከልብ አመሰግናለሁ። ክብርት ወይዘሮ ወርቅነሽ ብሩ የሰላም ሚኒስትር ዴኤታ ለሰጡን መግለጫ ማብራሪያ እጅግ ከልብ እናመሰግናለን። እንግዲህ በጠራነው ፕሮግራም መሰረት ያው የጸሎት መርሃ ግብር ነው። እንደዚህ ይረዝማል ብለን አላሰብንም ነበር። የሆነ ሆኖ ቁም ነገሩን እዚሁ እያየን እየሰማን ለምን የሚል ነገር ሊኖር ስለማይችል ይረዝምም የዝነው ፕሮግራም ነው። ዋናው ቁም ነገር ተነግሯል። በክብርት ወይዘሮ ወርቅነሽና በሊቀ ትጉሃን እዚሁ ግን ስማቸው ቅድም ስለጠራን ሁሌም ከኛ ስለሆኑ አሁን ክብርት
ሚኒስትር ዴታ የተናገሩት በቂ ነው። እዛ ላይ መግባቱ ከዚህ በኋላ አስፈላጊ አይደለም። ያው ግን እዚህ ስላላችሁ ሚካኤል በላይ መኮንን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ፣ ብፁዕ አባታችን ብፁዕ አቡነ መልከ ጼዴቅ በእውነት ሙሉ ቅንነት ያላቸው አባ ስለሆኑ በመድረክ አብረን ቁጭ ለሚሆነን ዛሬ ነው እና ስለዚህ አዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ የቅዱስ ጊዮርጊስ አባል ክብርት ወይዘሮ ወርቅነሽ ብሩ የሰላም ሚኒስትር ሚኒስትር ዴኤታ እሳቸው በዚህ ለውጥ ውስጥ የነበራቸው ሚና እንዲሁ ቀላል አይደለም። እኔ አሁን የምናገረው ብዙ ነገር አለልን። እንግዲህ ይሄ አብይ ኮሚቴ የሚባል ተቋቁሞ እኛ በተለይ በሰሜኑ ሀገራችን በቴሌቪዥን እንዳያችሁት በተለያየ ሚዲያ አንገታቸው ላይ ማህተም መስቀል ሆኖ ነው ወድቆል። ስለዚህ እኛ አሁን ለነሱ መድረስ አለብን። ለሰራዊቱ የሚያሰባስብ ኮሚቴ ተቋቁሟል። እኛ ደግሞ እዛ አካባቢ ያሉት የኛ እምነት ተከታይም ሆኑ አይሆኑ ለነዳርስ ይገባል በሀብት በሚል ነው ኮሚቴው። እኔንም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃን እዛ ኮሚቴ አብይ ኮሚቴ ውስጥ ነው ያለሁት። አሁን የኛ ሞቶ ወይ ደግሞ መፈክር ምንድነው? የላቀ በጎነት ለሰብአዊነትና ለሀገር ሰላም የምንለኛ። ለሀገር ሰላም መቆም ግድ ነው። ለሰብአዊነት ደግሞ ኢትዮጵያ ቤተክርስቲያን ተልኳችን ነው አይደል? የተቋቋምንበት ነው። ስለዚህ እሱ ነው እንግዲህ አዲስ አበባ የኢትዮጵያ ሁሉ መኖሪያ፣ የኢትዮጵያ ሁሉ መገኛ፣ የኢትዮጵያ ከተማ፣ የኢትዮጵያን ሁሉ መገለጫ ናት እየገምታለሁ። በአንድ ቢሮ ውስጥ የሰሜኑ፣ የምስራቁ፣ የምዕራቡ ኢትዮጵያውያን በአንድ ላይ ሆነው የሚሰሩበት ፌደራል ተብሎ፣ ሁለተኛ በአንድ ቤተ መቅደስ የሰሜንም የምዕራብም የምስራቅም ሆነን አንድ ላይ የምንጸልይ። ስለዚህ ኢትዮጵያ ለኢትዮጵያ መድረስ ያለባት አዲስ አበባ ከሁሉም ቅድም ተብሏል 80% ብለዋል ልቀት ጓል። ስለዚህ ክቡር ልቀት ጓል ታጋይ ታደለ ቅድም እንዳሉት እዛ በተለየ መልኩ እኛ ሙስሊም ካቶሊክ ወንጌላዊ ህብረት ሆነን ስንወያይ በእውነት ያ ጉባኤ የሚገርም የተለያየ ሃይማኖት ያለን ሰው አንመስልም ነበር። የተለያየ ሃይማኖት አይደለም አንድ አይነት ሃይማኖት የምንከተል እስከምመስል ድረስ ነበር ስንወያይ። ለምን ችግሩ የጋራችን ነው በሚለው። ስለዚህ እንግዲህ ወደፊት ክቡር አካለ ወልድም የመምህረ አካለ ወልድ የዚህ ሀገር ስራ አስኪያጅ ብዙ አባታችንም ጋር ሆነው ኮሚቴ በየከተሞቹ በየክልሉ እናቋቁማለን ብለናል። ይሄንን አሁን ሰዓትም ስለደረሰ በኋላ ብዙ አባታችን ብዙ አቡነ መልከ ጼዴቅ በሚሰጡት መመሪያና ትዕዛዝ መሰረት ኮሚቴ በሀገር ስብከት ደረጃ ይቋቋማል። በየክልሉም በየሀገር ስብከቱም እናቋቁማለን ብለናል። ስለዚህ አዲስ አበባ ግን ቀዳሚ ሆና የመጀመሪያ ጸሎቱን በዚህ መልኩ ማክበርም ኮሚቴ በማቋቋምም መቅደም አለብን የሚል ነው። እንግዲህ የኛ ቀዳምነት የኛ ምሳሌነት እዚህ ላይ የሚታይ ነው። የኛ ቀዳ ይሄ በዚህ ያለ ልዩነት ሁላችን በተለይ እዚህ ያሉት የተከበራችሁ የአድባራትና ገዳማት አስተዳዳሪዎች እንዲሁም ደግሞ የየክፍለ ከተማ ስራ አስኪያጆችን በህብረት በአንድነት ሆናችሁ አንድነትና በህብረት ሆነን ይሄን ነገር ምሳሌ የምንሆን ቀዳሚ እንድንሆን ልትሰሩ ልንሰራ ይገባል እላለሁ። እኔ ረጅም ሰዓት ልወስድባችሁ አልፈልግም። ስላዳመጣችሁ እግዚአብሔር ይስጥልኝ። ክቡር ሊቀ ኃይላት በላይ ከልብ ነው የማመሰግነው። ፍሬ ነገር ነው ግን
እንዳሉትም ቃል በገቡት ደቂቃ ቢጨርሱት ሁላችንም እንዲህል መደብን እግዚአብሔር ይስጥልን። እሺ መጨረሻው መምህር አካል ወልድ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ትንሽ ለዚሁ ሁለት ደቂቃ የሚሉት ነገር ነው። ብፁዕ አባታችን ወራኪሮ ድረሰን፣ ክቡራን እንግዶቻችን፣ ክቡራን የአድባራትና ገዳማት አስተዳዳሪዎች፣ የሀገረ ስብከታችን መንፈሳዊ መልእክት በብፁዕነታቸው ስለተላለፈ የምጨምረው ነገር አይኖረኝም። ያው የበጎ አድራጎት ተግባሩን በተመለከተም ጽሁነቶ ገልጸውታል። ሀገረ ስብከቱ ጠንካራ መዋቅር ያለው ሀገረ ስብከት ነው። መገለጫውም ይሄ በአንድ ቀን ጥሪ የመጡት ለዚያውም ብዙ ለአድባራትና ገዳማት አስተዳዳሪዎች ብፁዕ አባታችን ከሰዋየው በኋላ የዓመት እረፍት ላይ ናቸው። ግን ሀገረ ስብከቱ መልእክት ሲያስተላልፍ በዚህ ተገኝተዋል። በዛ መዋቅር መሰረት ማንኛውም እስከዛሬ እንደሚያደርገው ሀገራዊ የሆኑ መልእክተኞችን በሚያስተላልፍበት መንገድ አስተላልፎ ተግባራዊ እንደሚያደርግ የሁሉም እምነት ነው። አጭር ነገር ማስተላለፍ የሚፈልገው ያው ጸሎቱ በተሰጠው መመሪያ መሰረት ምህላው እንዲካሄድ የፊታችን ቅዳሜ ደግሞ አዲስ ዓመት ይከበራል። ሁላችሁም የአድባራትና ገዳማት አስተዳዳሪዎች በዓል አከበራችሁትን የበዓል ልብስ እንደለበሳችሁ በማግስቱ ቅዱሳን ፓትርያርኮቻችንም እንኳን አደረሳችሁ የምንልበት ስለሆነ በዚህ ዕለት የመንፈሳዊ ፕሮቶኮላችን እንደተጠበቀ መጥታችሁ በማግስቱ መስከረም 2 በዕለተ ሰንበት እንኳን አደረሳችሁ እንድትሉ ሁለቱንም ቅዱሳን ፓትርያርኮቻችንን መስከረም 3 ደግሞ 2:30 ላይ እዚሁ ሀገረ ስብከታችን ሀገረ ስብከታችንን ሊቀ ጳጳስ እንኳን አደረሱ የምንልበት ስለሆነ መስከረም 3 በዚያ ዕለት ፕሮቶኮል ተጠብቆ እንድትመጡ ላሳስብ ወዳለሁ። እግዚአብሔር ይስጥልኝ። ያመካለልንም በጣም እናመሰግናለን። አሁን አበሻነታችን እየቀረበ ሰዓትን በተመለከተ ሁሉም ሰዓት እያከበረ እጅግ ከልብ ነው እናመሰግናለን። በአዝነኩረን መርሃ ግብር መሰረት የጸሎት መርሃ ግብራችን ቅድም ክብርት ወይዘሮ ወርቅነሽ እንደገለጹት በእውነቱ እኔም ጭምር ነው። እኔም እንደ አዲስ ሆኜ እጅግ በጣም ነው ደስ ያለኝ። ከልብ ስለመጣችሁ ከልብ ባንድ ላይ ስለጸለኝ በጣም ደስተኞች ነው። እንግዲህ እኛ ሰዎች ከተደሰትን ፈጣሪ ደግሞ ደስ ብሎት እንዲቀበለው ቅድም እንዳለው ከልባችን ይሁን የሚለውን እናስመርበት። በዚሁ አጋጣሚ ክብርት ሚኒስትር ዴኤታን ያለውን ወቅታዊ ነገር ተጨባጭ ሁኔታ ነግረውናል። እንደ ቤተ ክርስቲያን አሁን ገንዘብ ለጦርነት እኛ አንዘበስብም። ነገር ግን በጦርነት ምክንያት ለተጎዱት ግን ሰብአዊነት ነው። የላቀ በጎነት ለሰብአዊነት ብለው ነው እንግዲህ መርህ ቃሉን ያደረጉት። ይህ ለአሁኑ ቢመረጥም የምን ጊዜም የቤተ ክርስቲያን መመሪያ ነው። ምን ጊዜ ከሚያለቅሱ ጋር አልቅሱ፣ ደስ ከሚላቸው ጋር ደስ ይበላቸው። ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች ምዕራፍ 12 ላይ ከበጎ ነገር ጋር ተባበሩ። ክርስቲያናዊ በጎ አድራጎትም የሚባል አለ። ትዝ ይላችሁ እንደምትልቅ ተሳቢ መኪናዎች ተለጥፎባቸው ከውጭ የካቶሊክ ሚሽነሪዎች ናቸው ብዙ ጊዜ ይህን የሚልኩት። እኛ ለሌላውም ሁሉ ያለ እምነት ልዩነት፣ ያለ ባህል፣ ያለ ቋንቋ፣ ያለ ምንም ልዩነት ማድረግ ይጠበቅብናል። የቤተ እምነቱ የሃይማኖታችን አስተምሮ ነው። ከዚህ አንጻር የተፈናቀሉ የተቸገሩትን ወገኖቻችን መርዳት አለብን። ጦርነቱ እንዲቆም ግን መጸለይ አለብን። የማስታረቅ ስራ አሁንም መቀጠል አለበት። እንደ ቤተ እምነት ጥረቶች ቅድም ተገልጸዋል። ተስፋ አንቆርጥም። አሁንም ቢሆን የማስታረቅ ስራ የሚቻል ከሆነ ወንድማማቾችን
ለማስተራት ትረት መደረግ አለበት እንደቤተመታችን ለተጎዱት ግን ወንድማዊ ወገናዊ ሀገራዊ ሰብአዊ እርዳታ ማድረግ አለብን የሚለው የቤተመታችን የሃይማኖታችን ዋና ተቀዳሚ ተግባር ሆኖ ያንን ይዘናል። ስለዚህ ያ ያምራ ያዝ ማለት የተጎደ ተቸገረ ማን ይሆን መቼ ምን ጊዜም የት ማድረግ ያለብንን እንድናደርግ ነው። በተለይ አዲሱ አመት ሁሉም ሰው አዲስ ተስፋ ወደ አዲሱ አመት እንዲገባ ነው። አሮጌውን ችግር ካሮጌው አመት ጋር ቀብሮት እዚሁ አስቀርቶት የዞራ ክፉ መጥፎ ሂሳብ እንዳይሆን ጥረት እናድርግ። ለዚህ ደግሞ ዋናው ጸሎት ነው። እንጸልይ ብለን ጀምረናል። እንግዲህ የተባለ ሁሉ ያው እግዚአብሔር ይፈጽምልናል ያደርግልናል ብለን እናምናለን። ተናበን ነው ሁሉ ነገር መስራት ያለብን። ከዚህ በኋላ ከዛሬው ጀምሮ በየአድባራቱ ቀዳማቱ አስተዳዳሪዎች ስትመለሱ የክፍለ ከተማ ስራ አስኪያጆች አድባራት የሚሰሩትን እየተቆጣጠራችሁ ጸሎተ ምህላ እንዲቀጥል እንድታደርጉ ጳጉሜ 5 ቀን ድረስ ይሄው የበጎነት ስራ በዚያው እንዲሰራ ቀድሞ ተባለው ያው የሀገረ ስብከቱ የራሱ ያስተራር ስልት ነባር ስልት ስላለው በዛው ነባሩ መንገድ የሚቀጥል ይሆናል። ጅጋ እንደዚህ አባቶ እናንተም ጊዜ አናጠፋን አናሰለቻችሁ ለሌላ ጊዜም ጸሎት እንዳትመጡ ስለሚከለክላችሁ በውስጥ ያልካል። በእውነቱ አዲስ አበባ ሀገረ ስብከት ዛሬ አይደለም ገና ችግሩ ሲጀመር ለበትግራይ ክልልም በቤኒሻንጉልም ለተፈጠረው ችግር 15 ሚሊዮን አዲስ አበባ ሀገረ ስብከት ሰጥቷል። ይሄን ይዘነጋል የዛን ጊዜ እንዲን ተቀስቅሶ እንዲተሰብኮም ተነግሮም መግለጫ ተሰጥቶ አይደለም ያው ለወገን ደራሽ ወገን ነው ለመንፈሳዊ ገንዘብ ለሰው ካልዋለ ምን ይሰራል በሚለው ነውና ያሁኑ ማሳብ ከዛ ውጪ አይደለም። እኛ ምን እናተኩረው ግን ጦርነቱ ይቁም በቃ በየትኛው ማቅጣጫ ጦርነቱ እንዲባባስ ማንም አይደግም። ቅድም ክብርት ወይዘሮ ቅነሽ እንዳሉት የሰው ህይወት ነው የሚጠፋው ውድ የሰው ህይወት ንብረትስ ቀላል ነው ክርስቶስ የሞተለት ሰው ነው የሚሞተው። ስለዚህ በዚያ እናስብ አንወግን ዘረኝነትን እንጸየፈው ክፉን ነገር እንጸየፈው ማንም ይሆን ማለት ወንድሜ መህቴ መናቴም ትሆን ለሰው የማይመች እግዚአብሔር የሚያስቀይም ከሆነ ዝምድና የለም። እግዚአብሔር ደስ የሚሰኝበት ከሆነ ደግሞ ማንም ይሆን ማን ወንድም ነው እህት ነው አባት ነው እናት ነው ወገን ነው። ይሄን እናስብ ይሄንን እንድናውቅ ነው። እግዚአብሔር አምላካችን ሁላችንን ይባርክ። አሁን ዘወትር ሰላም አሜን።